ጤና ይስጥልኝ ውድ የምርኮዝ ሚዲያ ተከታታዮች፣ እንደምን ከረማችሁ? ሰላም ነው? ጤናችሁ ብዝት ይበል። እርግጠኛ ነኝ ራሳችሁን እየጠበቃችሁ ነው። ከሰሞኑ በተከታታይ የማቀርብላችሁን የዕለታዊ የኮቪድ-19 ሪፖርት የሀገራችንን እየተከታተላችሁ ራሳችሁን እየጠበቃችሁ አደራዬንም እየተገበራችሁ እንደሆነ በመተማመን ተስፋ ሳልቆርጥ ደግሞ የዛሬን የካቲት 11 2013 ወይንም የማርች 20 2021 ዕለታዊ ሪፖርት አቀርብላችኋለሁ። እዚህ ላይ እንደምትመለከቱት የአፍና አፍንጫ መሸፈኛን በትክክል ይጠቀሙ ይላል። የመጀመሪያው ላይ አይታችኋል፣ ጎን ለጎን ነው ያሉት ሁለቱም። የአፍና አፍንጫ መሸፈኛቸውን በትክክል አፍና አፍንጫቸው እስከ አገጫቸው ድረስ የሚሸፍን አድርገዋል። ሁለተኛው ላይ ግን አንደኛው አንገቱ ስር አድርጎታል። ሴቷ ሙሉ በሙሉ የለበሰች ሲሆን ወንዱ ግን ግማሽ ብቻ ነው ያደረገው። አደረገም አይባልም፣ እንዳለ ሙሉ በሙሉ ካገጩ ስር ነው ያለው። ይሄ ትክክል አይደለም፣ ሁለቱንም አጋላጭ ነው። በጋራ የምንከላከለው እንጂ አንዱ ሰው ተከላክሎልን እኛ ነፃ የምንሆንበት በሽታ አይደለም። ስለዚህ ባካችሁ ጥንቃቄ ያደርጉ፣ በጣም ጥንቃቄ ያደርጉ። በጣም አያችሁ፣ በጋራ ነው መከላከል የምንችለው። ልክ እንደ መጀመሪያዎቹ ጓደኛዬ ማስክን በአግባቡ ማድረግ ከሆነ ከእሱ ጋር አብሬ መቀመጥ የለብኝም፣ አብሬ መጓዝ የለብኝም። በታክሲዎች፣ በትራንስፖርት፣ በተለያየ ቦታዎች አጠገባችን ማስክ ያላደረጉ ሰዎች ቢቀመጡ ረስተው ሊሆን ስለሚችል በቅንነት እባክዎ ማስኮትን ያደርጉ ብለን በማስታወስ ማስክ እንዲያደርጉ በማድረግ አንድ ስደመር አንድ የጋራ የበለጠ በመደመር ጠንካራ የኮሮና መከላከል አቅም እንድናዳብር አደራላለሁ። የአፍና የአፍንጫ መሸፈኛ ከአገጮ እስከ አገጮ ድረስ፣ ከአፍንጫው እስከ አገጮ ድረስ ካልሸፈኑት ከኮሮና ቫይረስ አይከላከልም። የአፍና የአፍንጫ መሸፈኛው ከአፍንጫው እስከ አገጮ ካልሸፈኑት ከኮሮና ቫይረስ አይከላከልም። ዝም ብሎ አፍ ላይ ወይ አፍንጫ ላይ ጣል ማድረግ ሳይሆን በትክክል እስከ አገጭ ድረስ በደንብ መሸፈን እንዳለበት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የኢትዮጵያ ጤና ጥበቃ ሚኒስቴር በዚሁ አጋጣሚ ጥሪያቸውን ያስተላልፋሉ። ይህንም ብዬ በዕለቱ የኮቪድ-19 ሪፖርት አልፋለሁ። በ24 ሰዓት ውስጥ 8227 የላብራቶሪ ምርመራ ተደርጓል። 1778 ሰዎች ቫይረሱ ተገኝቶባቸዋል። በጽኑ የታመሙት 576 ናቸው። ዕለት ዕለት እየጨመረ ነው። ያለን ማሽኖች 400 አይበልጥም፣ ግን የጽኑ ሕሙማን ክፍል ያሉት 576 ደርሷል። ዕለት ዕለት እየጨመረ ነው። ባለፉት 24 ሰዓታት ብቻ ከጽኑ ሕሙማን ክፍል ሕይወታቸው መታደግ ሳይቻል ቀርቶ ሕይወታቸው ያለፉት 29 ናቸው። በድምሩ እስከ ዛሬ ድረስ በቫይረሱ የተገኘባቸው በሀገራችን 185,640 ደርሷል። ወደ 200,000 እየቀረበ ነው። ህይወታቸው ያለፉት 2,647 ናቸው። ከበሽታው በጠቅላላ ያገገሙት 146,273 ሰዎች ናቸው። በአሁኑ ጊዜ ከቫይረሱ ያለባቸው የተረጋገጠ የተመረመሩ ማለት ነው እንጂ በጠቅላላ ኢትዮጵያ ውስጥ ያለው ይሄ ብቻ ነው ማለት አይደለም። ያልተመረመሩ ገና በየቤቱ በጣም ብዙ ነው ያሉት። አልታመምኩም በሚል ምንም ምልክት አላሳይም በሚል ያልተመረመሩ በሀገራችን የመመርመር አቅም ማነስ የተነሳ ህዝባዊ ንቅናቄ በበቂ ደረጃ ማድረግ ሳይቻል ቀርቶ ብዙ ሰዎች አልተመረመሩ መመርመር እየተፈለጉ እና አሁን በአሁኑ ሰዓት ቫይረሱ ያለባቸው 36,719 ናቸው። እግዚአብሔር ይማራችሁ፣ እግዚአብሔር ምህረቱን ያብዛላችሁ እንላለን። መቼም የሰው ጥበብ ከንቱ ነው፣ የእግዚአብሔር ጥበብ ይበልጣል። ግን ደግሞ እግዚአብሔር ባቀረበልን እድል ደግሞ ጥንቃቄ ማድረግ አስፈላጊ ነው። ችግሮች ካሉ፣ ጥያቄዎች ካላችሁ፣ የት እንጠይቅ፣ ምን እናደርግ ብላችሁ የተቸገራችሁ ሰዎች ካላችሁ የክልሎች የኮቪድ-19 ነጻ የስልክ መስመሮች እንዳሉ ሆነው
በአዲስ አበባ ወይም በፌደራል ኢትዮጵያ ህብረተሰብ ጤና ኢንስቲትዩት በ8335 ላይ ደውላችሁ ማናቸውም 24 ሰዓት ጥያቄ ማቅረብ ትችላላችሁ። አባካችሁ ወገኖቼ ዛሬም እንደተለመደው አደራራታችሁን ጠብቁላለሁ። ራስን መጠበቅ ከየትኛውም አደጋ ይታደጋል። ራሳችሁን አሳልፋችሁ አትስጡ። በጓደኛችሁ መዘናጋት በይሉንታ ጓደኛ ማስክ አድርግ ማለት ፈርታችሁ ወይም አፍራችሁ ምን በየናገራለሁ ብላችሁ ማስክ እንዲያደርግ ሳታደርጉት ከጓደኞቻችሁ ጋር አብራችሁ የምትሄዱ ማስክ ካላደረገ ጓደኛችሁ አጠገብ የምትቀመጡ ክሎስ ኮንታክት ያላችሁ አብራችሁ የምትመገቡ ሰዎች እባካችሁ በእናንተ ምክንያት የሌሎች ሰዎች ህይወት አይለፍ። እናንተ ቫይረሱን ተሸክማችሁ ወደ ቤተሰቦቻችሁ አትግቡ፣ ወደ ጎረቤታችሁ አትግቡ፣ ወደ ስራ ቦታችሁ ቫይረስ ተሸክማችሁ አትሂዱ። እባካችሁ ለራሳችሁ መጠንቀቃችሁ ለራሳችሁና ለወገናችሁ ለሀገራችሁ ነው። ቀጥሎም ደግሞ በአጠቃላይ ለብሔር ብሔረሰብ ለኢትዮጵያ ህዝብ በሙሉ ነው። በመደመር አንድ በመሆን የኮሮና ቫይረስን እንከላከላለሁ። አባካቹ ወገኖቼ አሁንም ጎንበስ ብዬ በኢትዮጵያ ህብረተሰብ ጤና ኢንስቲትዩትና በራሴ ስም እንዲሁም በጠቅላላ የኮቪድ ታማሚዎችን ለማከም በማይመች አለባበስ በፕላስቲክ ተሸፍኖ በሙቀት በመታፈን የሰዎችን ህይወት ለማዳን ከፍ ዝቅ ብለው 24 ሰዓት ከቤተሰቦቻቸው ተለይተው ከመውደቱ ህይወት ተለይተው እየደከሙ እየለፉ ያሉት ህይወታቸውን የሰጡት ጤና ባለሙያዎች ስም ጠይቃለሁ፣ አደራ ላለው። እባካችሁ ዛሬም አደራህን እንደምትቀበሉ ተግባርን እንደምትተውሉ አገልግሎት ሰጪዎች በተለይ ሻይ ቤት፣ ቡና ቤት፣ ሱቅ፣ የተለያዩ ቦታዎች የአገልግሎት መስጫ ቦታ ላይ ያላችሁ ሰዎች ኖ ማስክ ኖ ሰርቪስ የሚለውን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የወቅቱን ንቅናቄን ተቀብላችሁ ማስክ ላላደረገ ሰው አገልግሎት ባለመስጠት በተለይ ታክሲዎች፣ ትራንስፖርቶች ላይ፣ ባስ ላይ እንድናገለግለው ማስክን ያድርጉ የሚለውን የወቅቱን ንቅናቄ ስራ ላይ እንድታውሉ በፈጣሪ ስም ማጸናለሁ። ራሳችንን እንጠብቅ፣ ቤተሰባችንን እንጠብቅ። በተረፈ በሚቀጥለው በማርች 21 ወይም የካቲታ የመጋቢት 11 በመጋቢት 11 ዛሬ ዚላብ ቻለው በመጋቢት 12 የኮቪድ ሪፖርት እስከምንገናኝ በዚህ ሰናበታለሁ። ይህን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉት። ለሌሎችም እንዲደርስ መልእክቱን ሼር አድርጉት። ከወደዳችሁት ደግሞ በኮሜንት ላይ ምን ማድረግ እንዳለብኝ አስተያየት ጥያቄ በማቅረብ መስራት ምን ማድረግ ምን ማሻሻል እንዳለብኝ ከታች በኮሜንቱ ላይ በማድረግ በመጻፍ አበረታቱኝ። ሰብስክራይብን በተኗን ነክታችሁ ኦል ላይ በማድረግ ሁሌ በየቀኑ የመለቃቸው የኮቪድ-19 ወቅታዊ ሪፖርት እንዲደርሳችሁ አድርጉ። ወዳችኋለሁ። ጤናችሁን ጠብቁ። እግዚአብሔር ከእናንተ ጋር ይሁን። መልካም ቀን።